የ2011 ሀገር አቀፍ የፈተና አስተዳደር ማስፈጸሚያ ላይ ከክልል የመጡ ርዕሰ መስተዳድሮች፣ የኢትዮጵያ መምህራን ማህበራት፣ ትምህርት ሚኒስቴር፣ ከፖሊስ አባላት፣ ከጸጥታ ጉዳዮች ኃላፊ የተውጣጡ ባለሙያዎችና ከአጋር አካላት ጋር የሀገር አቀፍ ፈተናን ሰላማዊ በሆነ መንገድ ለማስፈጸም የሚያስችል ውይይት ተካሄደ። በውይይቱ ከ2008 ዓ.ም በኋላ ሀገር አቀፍ ፈተና አሰጣጥ ደህንነት ላይ ችግር እንደተጋረጠ ተነግሮ፣ በ2010 ዓ.ም የፈተና ስርቆት ሙከራ የፈተና መልስ ነው ብለው የሚሸጡ ግለሰቦች መበራከት፣ ሌላ ሰው ማስፈተን እንደ ከፍተኛ ችግር የተነሱ ሲሆን፣ በዘንድሮ ዓመትም ማህበራዊ ሚዲያዎችና አክቲቪስቶች በሀገር አቀፍ ፈተናው ደህንነት ላይ ችግር ሊፈጥሩ እንደሚችሉና ሌሎች ስጋት ያሏቸውን ነጥቦች ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርያ ገብረ እግዚአብሔር አንስተዋል። ከወቅታዊ የፖለቲካ ድርጅት ይሄ አክቲቪስቶች እርካሽ ተወዳጅነት ለማትረፍ ምክንያቱም ይሄ በዚህ ላይ የሚሰራ ወንጀል ይቅር የሚባል አይመስለኝም። በሀገር አቀፍ ፈተና ደህንነት ላይ ችግር ሊፈጥሩ ይችላሉ የሚል ስጋት አለ። እነዚህም በአጣመረ መልኩ ፈተና እንደወጣ በማስመሰል በተፈታኞች እና ወላጆች እንዲሁም በፈተና አስፈጻሚዎች ላይ ከፍተኛ ውዥንብር እና ያለመረጋጋት መፍጠር፣ የፈተና መልስ ነው ብሎ ለሽያጭ መዋል የግል ጥቅም ለማግኘት ለርካሽ ተወዳጅነት ሲባልም የሚደረጉ ነገሮች ይኖራሉ ብለን ስጋት ወስደናል። የፈተና ደህንነትን ለማስጠበቅ በትግበራ ምዕራፍ ላይ ከፍተኛ ስራ መሰራት አለበት ይላሉ የትምህርት ሚኒስቴሩ ዶክተር ጥላዬ ጌቴ። ፈተናው በፈተና ጣቢያ በሚሰነብትበት ሰዓት የተወሰነ ቀን አለ። ከአረፈበት የወረዳ የዞን ወይም የከተማ ጣቢያ ደግሞ ወደ ንዑስ ጣቢያ በሚጓጓዝበት ሰዓት ስጋት ሊኖር ይችላል። ፈተናው ችግር ውስጥ ሊያጋጥም ይችላል ማለት ነው። ስለዚህ በፈተናው ችግር ውስጥ እንዳይገባ ጥንቃቄ ማድረግ አለብን ነው። ከጸጥታ አኳያ የተወሰነ ቦታ፣ የተወሰነ ክልል፣ የተወሰነ ወረዳ፣ የተወሰነ አካባቢ የለም። ኢንታየርሊ በሀገሪቱ ውስጥ በጥንቃቄ መያዝ አለበት ነው። በሀገሪቱ የሚገኙ ተፈናቃይ ተማሪዎችም የትምህርት ክለሳ ያገኙ ብቻ እንዲፈተኑና ሌሎች ተማሪዎች ድጋሚ እንዲማሩ እንደሚደረግ ዶክተር ጥላይ ተናግረዋል። ድጋፍም እንዲደረግላቸው የተደረጉ አሉ። በዚህ መልኩ ድጋፍ ተደርጎላቸው ስርዓተ ትምህርቱን በአግባቡ እየተከታተሉ አሉ። በአካባቢው በተፈናቀሉባቸው አካባቢዎች ወደሚገኙ ሁለተኛ ደረጃ ትምህርት ቤቶች እየሄዱ ከዚህ ውጭ ደግሞ ከአቅም በላይ የሆነ ችግር አጋጥሟቸው ትምህርቱን በአግባቡ ላልተፈተኑ ደግሞ ባለፈው ዓመት ልምዶ አለን በጉጂና በጌዶ አካባቢ የወሰድነው እርምጃ አለ። የተማሪዎች ውጤት ከመጣ በኋላ በተማሪዎች ውጤት ደግሞ በሚታይበት አስተዳደራዊ ጉዳዮች ስላሉ በሱ ተዘጋጅተናል። ከአቅም በላይ ያልተፈተኑትን ደግሞ በሚቀጥለው በምን መንገድ ከክፍል ክፍል ሊፈተኑ ይችላሉ የሚለውን ከክልል ትምህርት ቢሮ ኃላፊዎች ጋር በሚቀጥሉት ጊዜያት አይተን ውሳኔ የምንሰጥበት ይሆናል። ያልተማሩ ተማሪዎች ትምህርታቸውን ተምረው ነው በአግባቡ ተዘጋጅተው ሊፈተኑ የሚገባቸው የሚቀጥለው ዓመት። የሰላም መደፍረስና የጸጥታ ስጋት ምክንያት የሚሆኑ ዝርዝር ጉዳዮችን በመለየት በማህበራዊ ሚዲያ የሚሰራጩ የተሳሳቱ መረጃዎችን የማጣራትና ትክክለኛውን የመንግስት መረጃን ለህዝብ ተደራሽ ለማድረግ ለፈተና ጣቢያ ኃላፊነት፣ ለሱፐርቫይዘርነት፣ ለፈታኝነት የሚመለመሉትን መምህራንና የጸጥታ አካላት ብቃታቸውን በመስፈርቱ መሰረት መለየታቸውን፣ በስነ ምግባር ብቁ ያልሆኑትም ደግሞ ከፈተናው አሰራር ውጭ ለማድረግ እንደሚሰራ ተጠቅሶ የፈተና ደንብ ጥሰት እንዳይከሰትና ተማሪዎችም የራሳቸውን የሆነ ውጤት እንዲያመጡ መሰራት አለበት ብለዋል። ዋና ዳይሬክተር አቶ አርያ አሳይመንት ተወተናል ነው። አሁን ከዚህ ከግቢ ከወጣ በኋላ ግን ፈተናው የህዝብ ነው፣ የሁሉም የኔ ብቻ አይደለም። ስለዚህ እሱን ጥበቃ ልናደርግለት ይገባል፣ በደንብ ልንደግፈው ይገባል። ልጆች ሊጎዱ አይገባቸውም። በስነ ስርዓት ፈተናው መሰጣት አለበት። የሀገር አቀፍ ፈተናዎች የ10ኛ ክፍል ከግንቦት 21 እስከ 23፣ የ12ኛ ክፍል ከግንቦት 26 እስከ 30፣ የ8ኛ ክፍል ከሰኔ 5 እስከ 7 ይከወናሉ።